بسم الله الرحمن الرحيم الحمد لله رب العالمين له النعمة وله الفضل وله الثناء الحسن صلوات الله المولى الباري الرحيم على سيدنا محمد طه الأمين وعلى آله وصحبه أجمعين وبعد السلام عليكم ورحمة الله تعالى وبركاته إن شاء الله بزاري درساتنا ባለፈው የጀመርነው ባብና ርዕስ አለን እርሱም ባቡል ሐይድ በሚል ዙሪያ ነበርና ከሱም የተወሰኑ ሐዲሶችን ነው የተመለከትነው እነዚያም ወሳኝ ወሳኝ የሆኑ ተዛባዴም ለሚያው ሴቶች መፍትሄ ይሆናሉ ብለን ያልናቸውን ሶስቱንም ሐዲሶች ወይም የሶስቱን የመለያ ዘዴዎችን ኢንሻአላህ ዳሰናቸዋልና ያቅማችን ያብራርተናቸዋል ብለን እናስባለን ቀጣው የዛሬ درس መጀመሪያችን የሚሆነው የኡሙ አጥያ ሐዲስ ነውና ኡሙ አጥያ رضی الله تعالی عنها منين يميلት كنا لا نعد القدره والسفره بعد الطهر شيئا رواه البخاري وابو داود واللفظ له ኡሙ አጥያ ያው በጣም ታዋቂና ዝነኛ የሆኑ ታላቅ ሴት ናቸው ስማቸው ኑሰይ ባህ የሚባሉ ቢንቱ ከዓብ ወይም ቢንቱ ልሐሪስ አንሳሪያ ናቸው ምን ከባሪ ሱሐቢያት ተላላቅ ሴት ሱሐባዎችና ሱሐቢያቶች ጭምር ናቸው ብዙ ታሪክ ያላቸው ናቸው ብዙ ስራዎችን በመዲናቸው ውስጥ የነበራቸው እንደውም ሴቶችን ልጆች ግርዛት በሳቸው ሙያ ነበር የሚከናወነውና ብዙ መለያ ያላቸው ሴቶች ሴት ናቸውና እሳቸው ምን ይላሉ ኩና ላነዑዱ ልኩትራ ተወሱፍራተ ባዕድ የጡህሪ ሸይአ እኛ ማዕሸረ ኒሳ ሴቶች በአላህ መልክተኛ ጊዜ በሳቸው ክፍለ ዘመን ነው ለምን ሶሓቢያ ስለሆኑ ነበርን ይላሉ ላነዑዱ ልኩትራተ ወሱፍራተ በጣም ደፍረስ ያለውንና ደግሞ ተሱ ትንሽ ፈገግ ብሎ ወደ ቢጫነቱ ይሄደውን ደም ከጦህር በኋላ ማለትም ሐይድ ካየን አይተናልና ጨርሰናል ብለን ጸድተናል ካልን በኋላ የምናየውን ደፍራስ ታደምና ወይም ቢጫ ደም ምንም ነገር አድርገን አንቆጥረውም ነበር ማለት ሸይአን ማለት አይ ሐይዳ ሐይድ አድርገን አንቆጥረውም ነበር ያው የተዛባዴ ማድረገን ሶላታችንም ጾማችንም እናከናውን ነበር ነው ይሄ በከለር እንደሚጠቀሙ ነው ኡሙ አጥያ በዚያ ሰዓት የነበሩ ሴቶች በከለሩም የሚጠቀሙ እንደነበሩ ነው የሚያመለክተን እንግዲህ ከኋላ ባሰለፍናቸው ምልክቶች ከተጠቀመች በኋላ በከለሩ ተጠቅማለች ወይም ሌሎች ሴቶች የሚቆዩትን 6-7 ቀን ቆይታለች ወይም በመጀመሪያ ልምዷ ከተጠቀመች በኋላ ጦህር ይባላል ከዚያ በኋላ የምታየውን ኩድራ የሚሆን ሱፍራ ምናልባት በቁጥሩም ከሆነ አንድ አይነት ጥቁር ከሆነ ከመጀመሪያ እስከ መጨረሻ የምታየው ከዛ ከስድስት ከሰባት ቀኑ በኋላና ወይም ከመጀመሪያ ልምዷ በኋላ ያለው ምንም እንደማያሰጋና ምንም ሐይድ እንደማይሆን ነው ይሄ ሐዲስ የሚያመለክተው ሐዲሱን ቡኻሪ አቡ ዳውድ ዘግበውታል እንዲያለ ቃል በቃልም ያመጣሁት ከአቡ ዳውድና ከሳቸው ነው የቀዳሁት ነው የሚሉት ሌላው አን አነስ ኢብኑ ማሊክ ረዲየላሁ አንሁ ምንድነው የሚሉት አን ለይሁዳ ካኑ اذا حاضت المرአቱ فيهم لم يؤكلوها አይሁዳዎች እዛ መዲና ዙሪያውን ስላሉ አንዲት ሴት የወር አበባ በመታይበት ጊዜ ውስጣቸው ቤተሰብ ውስጥ ያለች የወር አበባ በመታይበት ጊዜ ከሷ ጋር አብረው አይመገቡም ነበር አንግዲህ መቼ ማይመገቡ ነበር ካልን አብሮ መተኛት የሚባል ነገር አይታሰብም አይደለም አብሮ መተኛት አብረው እንኳን እሷ ጋር አይመገቡ ነበር አይሁዳዎች ይሄንን ሲሰሙ ነብዩ አለይሂ ሰላቱ ወሰለም ምን አሉ ነው የሚሉት እስናኡ ኩል ሸይን ኢላ النكاح رواه مسلم ማንኛውም ነገር ፈጽሙ አብሮ መብላትንም መጠጣትንም መተኛትንም ባይሆን ኢላ النكاح ነው ያሉት ብለዋል ይላሉ ኢላ النكاح ማለት ትዳር መመስረት ብቻ ሲቀር ማለት አይደለም ዘህረ ለፍዙ ያ ነው ሙራዱ ኢላ ልጅማ ከግብረ ስጋ ግንኙነት ውጭ ያለን ሁሉንም መፈጸም ትችላላችሁ እናንተ የኔ ተከታዮችና አማኞች ነው ብለዋል የሚሉት ረሱላችን አለይሂ ሰላቱ ወሰለም እንግዲህ እዚህ ላይ በጣም
እነ ከሷሃቦቹ ውስጥ አንደኛው እንዳውም ግንኙነትም ድረስ እንፈጽም ድረስ እነሱን ለመخلف ሙሉ በሙሉ አይሁዲዎችን ለመخلف እንዲሐሰብ አቅርበው ነበር። ጭራሽ በፍጹም ይሄን መፈጸም አይቻለም። ለዚህም ነው اصنعوا كل شيء الا النكاح يالوبتهم ጥያቄውን ትንሽ እንትን ብለውት ነበር። በቃ እነሱ የማይፈጽሙት ነገር እኛ መፈጸሙ مخالፋ ስለሚሆን ወይም እሳቸው የሚፈጽሙት እኛ አለመፈጸም እነሱ የማይፈጽሙት እኛ መፈጸም مخالፋ ነው። ከነሱ ጋር መመሳሰል የለብንምና ለዚያ ብለው ጠይቀዋቸው ነበር። ይሄስ በፍጹም አይቻለም። ሙሉ በሙሉ ሳይሆን ምን خلፋቸው ብዙውን እንخلፋቸዋለን። አብሮ መተኛት፣ አብሮ መብላት፣ እትላይ ማህበራዊ ግንኙነት ማድረግ ይቻላል ላሉ ባይሆን ግንኙነትን መፈጸም አትችሉም። ከዚያው ጫለን ፈጽሙ ነው። እንግዲህ ወራባ ላይ ያሉን ሴቶች አብረን መተኛት መመገብም ሌላም ማድረግ ይቻላል። ግብረ ስጋ ግንኙነትሳ ከሆነ አይቻለም፣ ክልክል ነው ነው የሚለውን የሚያስይዘን ይህ ሐዲስ። ሌላው عن عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم يأمروني فأتزر فيباشروني وأنا حائض متفق عليه ነታችን አይሻ ምንድነው የሚሉት? ያአላህ መልእክተኛ እኔ የወር አበባ በመሆንበት ጊዜ እንዲያሸርጥ ያዙኝና ፈአተዚር አሸርጥ አለሁኝ አሉ። የሐይድ ልብስ አላቸው። ከሳቸው ጋር በተኙበት ሰዓት ሲመጣቸው ስለሚያውቁት እንዲያለ በግራቸው በኩል ከተኙበት ስፍራ ሹልክ ብለው ሲወጡ ያቁባቸዋል። አኖፊስት አሂድት እያሉ የወራባ መጣሽ ሐይድ ላይ ሆንሽ ሲሉኝ አዋንራቸው አለሁ አሸርጭና ነ ይሉኛል። ፈአተዚር ፈዩባሽሩኒ ከዚያም ያቅፉኛል አሉ። وانا حائض فيباشروني ማለት ቁርአን ላይ ወይም ሌላ ቦታ እንደሚተረጎመው ግንኙነት ይፈጽማሉ ማለት አይደለም። ሐሻ ወከላ ያቅፉኛል ማለት ነው። እዛ ሸርጠው ወይም ጉርድ ነገር ለብሰው ከዚያ መልሽ ነይ ብለውኝ ያቅፉኝ ነበር። እኔ ወራበባ ላይ ያለሁ በዛ አይነት መልኩ እንግዲህ ማሸረጣቸው አንድ ፈሳሹ እሳቸውንም እንዳይነካቸው ይሆናል። ሰውነታቸውም እዚህ መካከል ላይ ጉልበታቸውና አንብርታቸው መካከል ያለውም አይነካካም። ራሳቸውም እናታችን አይሻም በዚያ ነገር ከመለቀ አለቀም ያዲናቸዋል። እንዲያሁኑ ስላልተሰካላቸው ነው። በአሁኑ ሰዓት በጣም ቀላልና አላህ ይዋለልን ትልቅ ውለታ አለ። ምንም ስጋት የለባቸውም ሴቶቻችን ማለት ነው። ይህን ማድረግ እንደሚቻል ነው ይህ ሐዲስ የሚያመላክተው። ወር አበባ ላይ በሚሆኑበት ሰዓት የብቻችን ተራርቀ መቀመጥ የለብንም። እንግዲህ ከሳቸው በላይ ሰው የለም። hatta የወር አበባ እንኳን በሚሆኑበት ሰዓት አሸርጭና ነይ ብለው ያቅፉኛል ነውና የሚሉት። አደራ ሴቶቻችንን ያራቀን ሌላ የአይሁዳዎችን ተግባር የምንፈጽም እንዲያድንሆን ይህንን ነገር መውደድና መቀበል ከቻል እንደሳቸው ማድረግ ባይሆን ነፍስያችንን የምናሸንፍ ከሆነ ነው። እናታችን አይሻ ረዲየላሁ ዐንሃ እንዲያሉት ባይሆን ማን ነው እንደሳቸው ስሜቱን የሚቆጣጠር ሰው ነው ያሉት። እዛኔ ከቀረብኩኝ ወደ ሌላ እሄዳለሁ ካለ እነቱን ነው በሩቅ መሆን አለበት። ባይሆን ወር አበባ ላይ ስለሆነች ማቀፍ አልችልምና ነው ደስ አይለኝም ብሎ መሆን የለበትም። አይ ነፍስያን ስለማሸንፍ ካቀፍኩኝ እና ብሬ ከተኛሁኝ ወደ ሌላ ይገፋፋኛል ካለ ግን መራቁ ጥሩ ይሆናል። እንደሚቻልና ግን የተፈቀደ ነገር የሰሩት ስራ መሆኑን ከማመኑ ጋር ማለት ነው። ሌላው አብዱላህ ኢብኑ አባስ ረዲየላሁ ተዓላ አንሁማ عن رسول الله صلى الله عليه وسلم كالله ملك تنيا يزو من الالو في الذي يأتي مرآته وهي حائد مستو يورابا لا يندي اللج مستو انتن قنو ينت سلامي فزم سو ويم سلافزم سوي من بلوال الالو قال يتصدق بدينار او بنصف دينار عند دينار ورق انو بيانس عمس نتبع مستقرام اكابي انوهن ወርቅ ነው ዲናር ብሎ ማለት ከዚያም በታች ነው ያሉ ከአምስት ግራም በላይ የሆነ ወርቅ ነው። ዞሮ ዞሮ እሱን ይሰድቅ ወይም ንስፈ ዲናር ያው ከ2.5 ግራም በላይ የሚሆን ወርቅን ይሰድቅ ለዚህ ወንጀሉ
መሰረጃ ነው የሚሉት ረሱላችን አለይሂ ሰላቱ ወሰላም። ረዋሁል ኸምሰቱ ወሱሐሁል ሐኪሙ ወብኑል ቀጧን ሐዲሱን አምስቱም አሕመድን ጨምሮ ሱነን አርባ ዘግበውታል። ሐዲሱን እብኑል ቀጧንና ሐኪም ሶሒህ ብለውታል። ወረጀሐ ገይሩሁማ ወቅፈ ከእብኑ ቀጧንና ከሐኪም ውጭ አሉት ይህ ሐዲስ መውቁፍ ነው። የዓብዱላህ እብኑ ዓባስ ውሳኔና ወይም የሱ ንግግር እንጂ ከአላህ መልእክተኛ ይዘው ነው የሚለውን መርጁህ አድርገውታል ነው የሚሉት። ያ እንኳን ቢሆን ባለፈው እንዳልኳችሁ አንድ ሶሓቢይ በራሱ የማይናገረውን ይሄ ነገር ይቻላል፣ ይሄን ማድረግ አለበት፣ ይሄን ማድረግ የለበትም የሚል ውሳኔ ላይ ዝም ብለው አይደርሱም። ይህንን መውቁፍ ነው እንኳ ብንለው ሑክሙ መርፉዕ ነው። ለምን? አንድ ሰው ሚስቱን ወር አበባ ላይ እያለ ግንኙነት ካደረገ አንድ ዲናር ወይም ኒስፈ ዲናር ይሰድቅ የሚለው ሐታ አላ ወጅህ ልእስትሕባብ ወነድብ ነው እንኳ ብንል ዓብዱላህ ብኑ ዓባስ በራሳቸው ይህንን ሑክም እና ውሳኔ ማስቀመጥ አይችሉም። እና ሊዛሊክ ሑክሙ መርፉዕ ነው የምንለው። ግዴታ ከሳቸው ይዘውት ነው ይዘውት መሆን አለበት ይባላል። እንግዲህ ይሄ የተሰደቁ ቢዲናር አው ቢኒስፊ ዲናር መውቁፍም እናድርገው ሑክሙ መርፉዕ ሆኖ እንዳለ ወይም አን ረሱሊላህ የሚለውን ተቀብለ ነው የሚሆን ሰደቃው ግዴታ ነው ያሉ የሉም ዑለማዎቻችን። ወልአምሩ ለይሰ ሊልውጁብ ነው ያሉት። ይሄ ትእዛዝ የተሰደቅ ማለት አምር ነው። ፈል የተሰደቅ እንደ ማለት ነው። የሰድቅ አንድ ዲናር ወይም ግማሽ ዲናር ያሉት ለውጁብ አይደለም፣ በል ነድበው ኢስቲሕባብ ነው። ውሆ ወሀዛ ሁወ ራጅሁ ትክክለኛውም እና ራጅሑ ሐዲስ አመለካከትና አባባል ይሄ ነው፣ ትክክለኛው ነው የሚሉት ኢንሻአላህ። እንግዲህ ይሄ እንዴት ነው አንድ ዲናርና ኒስፈ ዲናር ያለውስ ልዩነቱ ምንድን ነው? አንድ ወይም ማለት ነው ወይስ አዊቱ ሊተንዊዕ እንጂ ለተኺር አይደለም። አንድ ዲናር ግማሽ ዲናር ይሰድቅ ማለት ምን ብለውታል ባዕዱል ዑለማ? አንድ ዲናር ያሉት መጀመሪያ አካባቢ ላይ ከሆነ በጣም በኃይል ደሞ በሚፈስባት ሰዓት ከሆነ አንድ ዲናር ማለት ነው ብለዋል ይሰድቅ የተባለው። ይሄ አው ቢኒስፊ ዲናሪን ያሉት ደግሞ መጨረሻ አካባቢ ላይ ከሆነ ምናልባት ሲቆይበት ሊዳፈረው ስለሚችል ኒስፈ ዲናር እንኳ በመሰደቅ ወንጀሉን ያቃልለታል እና ለዚህ መጥፎ ስራው ይህን ኸይር ስራ ያስከትል ሰደቃ ያስከትለው ማለት ነው ብለዋል። ወላሁ አዕለም። ወአን አቢ ሰዒድን ልኹድሪይ ረዲየላሁ ተዓላ አንሁ ቃል አቡ ሰዒድ ልኹድሪይ ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አለይሰ ኢዛ ሓደት ልመርአቱ ለም ትሰሊ ወለም ተሱም ብለዋል ነው የሚሉት። ሙተፈቁን ዓለይህ ፊ ሐዲስን ጠዊል። እንግዲህ ረሱሉ ዓለይህ ሰላቱ ወሰላም ምንድን አሉ? ጥያቄ ተንስቶባቸው ነው። የዚህን ተቃራኒ ሀሳብና ጥያቄ ተንስቶ አንዲት ሴት ለመሆኑ ኢዛ ሓቦት ማለት ወር አበባ ላይ በምትሆንበት ጊዜ ለም ትሶሊ ወለም ተሱም የማሰግድና የማትጾም አይደለችምን የሚል መልስ ነው የሰጡት ለቀረበላቸው ጥያቄ። ትንሽ ያው ተቃውሞ የመሰለ ጥያቄ ስለነበረ ምንድን ነው በሸርዓችን የተረጋገጠ ነው አንድ ሴት ወር አበባ ላይ በምትሆንበት ሰዓት ሶላትም አሰግድም መጾምም አትችልም፣ ብትጾምም ብትሰግድም ወንጀል ነው የሚሆንባት፣ ወንጀል ሆኖ ነው የሚጻፈው ማለት ነው። ባይሆን ጾሙ ቀዱ አለባት ረመዷን ከሆነ ሶላት ውሳ ከሆነ በየወሩ በየቀኑ ያለ ዒባዳ ስለሆነች የለባትም ነው የሚለውንም ለይተው። ዞሮ ዞሮ ምንድን ነው ከዚህ ሐዲስ የምንረዳው? ሐዲሱ በጣም ሰፊ ሐዲስ እና ቅሱ ያለው ሐዲስ ነው። ኢንሻአላህ በቦታው ላይ የምናየው ሊሆን ይችላል። አንዲት ሴት ሶላት እንትን ወር አበባ ላይ በምትሆንበት ሰዓት ሶላት መስገድ እንደማትችልና መጾምም እንደማትችል አይደለም ሱና ጾም ረመዷንም ቢሆን አንዳንድ ሴቶች እንዲያው ሰው ጋር ቢወጣልን ይሻላል ምንም አያደርገኝም። እርግጥ አንዲት ሴት ወር አበባ ላይ በምትሆንበት ሰዓት እንዳትጾም የተደረገችው ጾምም ጎጂ ነው በጣም ከምግብ ከውሃ መከልከሉ ሰውነታችንንም ትንሽ ስለሚቀንስ እሱም እንትን የወር አበባውም ራሱ ደም ስለሆነ የሚፈሳት
ሁለቱም ሆኖ ጉዳት ላይ እንዲያትወርቅ ነው የሚል ምክንያት አለ። ምክንያቱ ይሄም ብቻ ሊሆን ይችላል ላይሆንም ይችላል። ሐታ ይችላልው ምንም ማያረገኝም እንኳን ብትል አትችልም መጾም ወንጀል ነው የሚሆነው ይልብ ብለን። ከዛው ጭ ባለ ግን ደሙ የሚቀርበት ምክንያት እንትን ብላ ተለየ ነገር ተጠቅማ ካልመጣ በየወሩ ሰዓቱን አክብር የሚላትም ነገር የለም። የሚያስቀረው ነገር አንድ አንድ ይሄ ታብሌቱ ወይም ሌላ ማስቀሪያ ዘዴ ረመዳን ባንዲ ፍት ሳይቋረጠይ በሪና ጾሜ ኋላን ተማታ አለብ ይካለች በተጠቀመችው ዘዴ ምንም ወንጀል የለባትም ሐረጅ የለባትም። ከዚያ ውጭ ግን ይችላልው ብላ መጾም ወንጀል እንደሆነ የሚያስረዳ ሐዲስ ነው። ሌላው عن عائشه رضي الله تعالى عنها قالت لما جئنا صريفة حضت بسرني عمت يمسنا بشحجاتچون بادرغو بسات رسولاچن عليه الصلاه والسلام እንግዲህ ተመዲና ተንስተው ሳሪፍ የሚባለው በይነ المدينه ومكه ያለ ስፍራ ነው። እንዲያውም ወደ መካ ቀረብ የሚል ስፍራ ነውና እዛ ያደረስን ጊዜ አሉ። ያው ያረፉ ነው ለተም ቀንም እየተጓዙ በብዙ ቀኖች ስለሆነ ተመዲና ወደ መካ የሚደርሱት ሳሪፍ እንዲደርስ እዛ መንገር ላይ እንዲያረፍ ድንኳኔ ውስጥ ባለሁበት ሰዓት ረሱል አለይሂ ሰላቱ ወሰለም አጋጣሚ ወጥተው ነበርና ዮራባባ ሲሆኑ ጊዜ ሲያለቅሱ አገኙአቸው። እናታችን አይሻ ማለት ነው ረዲየላሁ ዐንሃ ምን ነው መሆንሽ ብሏቸው አይ ምን ነው ባልመጣሁኝ ዘንድሮ ባል አህረምኩም ናምን የሚነገርሽ ብሏቸው ይሄኮ አላህ በሴቶች ላይ በሴት ልጆቻችንና በሴቶች ላይ የጻፈው እና ያው ለማንኛውም ሴቶች ያደረገው ድርጊት ነውና ምን ማድረግ ያለብሽ አሏቸው። افعلي ما يفعله الحج غير الا تطوفي بالبيت حتى تطهري بلو አረጋጓቸው በሁለት ነገር ነው ያረጋጓቸው። ይሄ ለማንኛቸውም ሴቶች በማንኛቸውም ሴቶች ላይ የሚከሰት ነገር ነው ብቻሽን አይደለምና ተረጋጊ ነው። ሁለተኛ ደግሞ ማንኛውም حج احرم ሰው የሚሰራውን ስራ ሁሉ ስሪ ባይሆን በቤቱ በካዕባ እስከምትጠሪ ድረስ ጧፍ እንዲያታደርግ እንጂ ወይም ከጧፍ ውጭ ያለን መፈጸም ትችላለሽ ፈጽሚ አሏቸው። እንዳሏቸውም ያአህረሙት ምንድን ነበር? ዑምራ ነበር ዑምራ ነበር። ያንን ዑምራ ወዲ ሐጅ ቀይረው ለምን ዑምራ ፊ አሽሁሪል ሐጅ በዛ ሐጅ በሚያደርግበት አመት ዑምራን ከፊት መፈጸም በዛን አመት ብቻ ነበር የተፈቀደው ማለት ነው። ከዚያ በፊት ምን አፍጀሪል ፉጁር ነበር ዑምራን ፊ አሽሁሪል ሐጅ መስራት አይቻልም ነበር። ያን አመት ተፈቅዶላቸው ዑምራን ዲ አህረሙ ወዲ ሐጅ ቀይሩ ወይም ዑምራው ውስጥ ሐጅ ናስገቢና ሁለቱንም ባንዲ ላይ አጠቃል ብለዋቸው ነበር። አበደን አሉሳቸው ሌሎቹ ምስቶቻቸውም ዑምራ ያህረሙ ስለነበሩ እነሱ ንጹህ ስለሆኑ እንደገቡ ባንዲ አፍታ የዑምራ ስራቸውን አጠናቀው ከኢህራማቸው ወጡ። አኢሻ ግን ወዲ አረፋም ሄዱ ቆሙ። ከዚያ ውጭ hatta በይነ ሶፋ ወልመርዋ መሮጥም ይችላሉ ከጧፍ ውጭ አለን በሚፈጽሙበት ሰዓት ሐጃቸውን በዛ አይነት መልኩ እንትናሉና ግን የውመ ነህር ጧፍ ለማድረግ ደርሰዋል ጠርተው ከሃይታቸው ጠርተው ጧፋቸውን ከሰዎች ጋር አደረጉ። ከዚያም ዑምራን ከተንዒም ከሚባለው አሁን መስጂድ አኢሻ የሚባል የአኢሻ መስጂድ ተብሎ የሚጠራ ወይም ሚቃቱ አኢሻ ነው የሚባለው ያን ጊዜ ከወንድማቸው ከአብዱራህማን ጋር ሂደሽ እዛ አህሪምና ዑምራ መስራት አለብኝ ሲሏቸው የብቻ ስለሆነ ሐጁ ብቻውን ስለሆነ የሰሩት እንደገና ዑምራ ደግሞ ብቻውን እንደሌሎቹ መሳኖችና ጓደኞች ሌሎቹ ምስቶቹ መስራት አለብኝ ሲሉ ላኳቸው። ከዚያ ተመለሰው ዑምራቸውንም ሰሩ ሁለት ጊዜ እንደዛ አንዴ ዑምራ አንዴ ሐጅ እንደሌሎቹ መሳኖቻቸው ሰሩ ማለት ነው። እና እዚህ ላይ ከዚህ ሐዲስ የምንረዳው ምንድነው ቂሷው በጣም ሰፊ ስለሆነ ትንሽ ተቋቋምኩላችሁ እንጂ አንዲት ሴት ወራ በላይ ያለች እንተነ ወራባ ላይ ያለች ሐጅ ወይም ዑምራ በተአህረም ወይም ከአህረመሽ በኋላ የወራባ ቢመጣባት ከጧፍ ውጭ ያለን ነገር መስራት እንደምትችል ጧፍ ግን አጧፉ ከሶላህ ስላሉት በአብዛኛዎቹ አህካሞች ጧፍ እንደ ሶላት ነው ያሉት። እና ውዱኡም
ወይም ከጀናባ ከሐይድ መጥራትና ያንን ትጥበቱን መፈጸም ግዴታ ስለሆነ እዛ ውጭ አለም ፈጽም ያሏቸው ነው የሚሉት። ሐዲሱ ቡኻሪ ሙስሊም የዘገቡት ነው። ባይሆን ፊ ሐዲስን ጦዊል ረጅም የሆነ ቅሷና ታሪክ ስላለው ማለት ነው። وعن معاذ بن جبل رضي الله عنه انه سال النبي صلى الله عليه وسلم معاذ بن جبل نبينا عليه الصلاه والسلام طيقوا ملوت ما يحل للرجل من امراته وهي حائض لاندي وند ويم لاندي سو كميستو يوراب علي بمتونبت غزي يمفقد لت نجر مندينو بيطيقوا يلالو فقال ما فوق الازار እንዳለ ቃል በቃል ከሽርጥ በላይ ያለው ይፈቀድለታል ነው። ያ ማለት ግን አይደለም። ማፈውቀል ኢዛር ማለት ያው ማፈውቀል ጅማዕ غير الجماع ከግብረ ስጋ ግንኙነት ውጭ አለ ይፈቀድለታልና ይበቃለታል ማለት ነው ብለዋል። رواه ابو داود وضعف حديثا ابو داود ዘግበውታል ضعيفا ብለውታል ነው። እንግዲህ ሐዲስና እስነዑ كل شيء الا النكاح ያለው ሐዲስ አንድ እንዲሆንልን ከተፈለገ ማፈውቀል ኢዛር ያለው ከሽርጥ በላይ መተቃቀፍ ብሎ ከተፈሰረ እዛ እስነዑ ኩለ ሸይን ኢላ ኒካህ ነው ያሉት የሙስሊም ሐዲስ። ማንም ضعيف ሊለው የማይችለው የሙስሊም ሐዲስ ስለሆነ ይሄኛው ግን አቡ ዳውድ ዘግበውታል እንጂ ضعيف ነው ብለው የሐዲሱን ደረጃም ገልጸዋል። ይሄ ማፈውቀል ኢዛር የሚለው ሁለት ተፍሲር አለን። እንደዛ ጋር እንዲስማማልን ከሆነ ኪናያቱን عن الجماع ማለት ነው مافوق الازار ብሎ ማለት እዛ الا النكاح እንዲያሉት ሁሉ እዚህም مافوق الازار ማለት مافوق الجماع كجماع ውጭ አለ ከሱ በላይ ያለ ማለት ከሱ ውጭ አለን ያለ ይፈቀድለታል ማለት ነው። አለበለዚያ مافوق الازار ማለት ከሽርጥ በላይ ያለ ባለ ወይም አሽርጣ መተቃቀፍ ሽርጥ ከፈታች የማይለቀለቁና የማይነካቸው እንኳን ቢሆን ግንኙነት ሳይፈጸም ማ በይነ ሱራ ሩክባ ያለውን መተቃቀፍ አይቻልም እየተነካካ የሚለው ከሆነ ያኛው ሐዲስ ከግብረ ስጋ ግንኙነት ውጭ ስለሆነ የሚለው አሶሁ ወአቅዋ ያኛው ሐዲስ የሙስሊሙ ሐዲስ ማለት ነው ነው የሚሆነው። መቼም እንዳይጋጩብን ሁለቱን ሐዲሶች አንድ ለማድረግ በመጀመሪያ ተፍሲራችን ብንፈስረው የተሻለና ጥሩ ይሆናል። ሌላው عن ام سلمه رضي الله تعالى عنها قالت أم سلمة رضي الله عنها كانت النفساء تقعد في عهد الرسول في عهد النبي صلى الله عليه وسلم بعد نفاسها 40 يوما. ይህም በጣም ወሳኝ ሐዲስ ነው። ንፋሳዎች ማለትም የወሊድ ደም የሚያው ሴቶች ይቆዩ ማለት የምታይ ሴት ትቆይ ነበር في عهد النبي صلى الله عليه وسلم أي في زمن النبي صلى الله عليه وسلم بساتشو زمن باللبت بعد نفاسها بعد ولادتها كوالد يشبه على مالتنا 40 يوما 40 كان دي مسايق وملات بنفاساتك وينبرا كانوا عيدي الله مزلاي اللب بولو يمتا كبرو 40 كان زنبلا دي مو بيقوم بيقوم بنفاساسم تك ويالي مالت عيدي الله دي مسايق وملاتنا ለአርባቅን ያክል ተቆይ ነበር ነው የሚሉት። ረዋሁል ኸምሰቱ ኢላ ነሳኢ ከነሳኢ ውጭ አሉት አምስቱ ዘግበውታል ማለትም አራቱ። ወለፍዙ ለአቢ ዳውድ እንዳለ ቃሉ የአቡ ዳውድም ነው ይላሉ። ከዚያ ነው የወሰርኩት ይላሉ። ወፊ ለፍዚላህ ለአቡ ዳውድ በሆነ በሌላ አባባል ወለም የእምሩሃ ነቢዩ ሰለላሁ ዐለይሂ ወሰለም ቢቀዷኢ ሶላት ኒፋስ ያን በኒፋሳ ጊዜ ወይም ኒፋሳ ላይ እያለ ያሳለፈችውን ሶላት ቀዷ እንዲተዋጣ አላዘዟትም አያዟትም ነበር ነው የሚሉት። ኒፋሳ ላይ ያለች ሴት ምን ማለት ነው? ልክ እንዲሄዱ ነው የኒፋሳውም የሶላት ቀዷ የለባትም። በሶስት ዓመቷም ትውለድ በየዓመቱም ትውለድ ዞሮ ዞሮ ኒፋሳ ላይ ያለው በኒፋሳ ያለፈ ሶላት ቀዷ ይወጣም ጾሙ የሆነ እንደሆነ ቀዷ አለባት። ያው መሽሁርም ነውና ይሄ ይታወቃል። ዞሮ ዞሮ እዛ ወዲ መጀመሪያው አባባልና ሐዲስ ስንመለስ بعد نفاس 40 يوما የሚለው ደሙ ሳይቆምላት ለ40 ቀን ልትቆይ ትችል ነበር የሚለውን እንጂ ሌላ የብኑ ማጀህ ሐዲስ አለ ከአነስ ብኑ ማሊክ ተወራ። ይሄኛው ከኡሙ ሰለማ ነው። ምን የሚል ነው? أن رسول الله صلى الله عليه وسلم وقت للنفساء 40 يوما የመጨረሻው ቀን ይሄ ነው። ወቀተ ማለት ጊዜ አድርገዋልና ሐዲደዋል
ላንዲት ንፈሳ የወሊድ ደም ለምታይ ሴት 40 ቀን ባይሆን ኢላ አንተረ ጡህረ ቀብለ ዛሊክ ከዚያ በፊት ጡህረ ካላየች 40 ቀን ድረስ ጊዜ አርገውላት አለ ጫፉና የመጨረሻ ድንበሩ 40 ቀን ነው ማለት ነው ከዛ በላይ ያለው ደመል እስቲሐባ ነው ምንለው የተዛባ ደም ብለን ነው ምንለው በ40 ቀኗ ሸዋሯን ወስዳ ግዴታን ተማታ አለባት ከዚያ ውጪ ግን በ10 ቀኗ ሊሆን ይችላል በ11 ቀኗ በ20 በ25ም በወርም ሊሆን ይችላል ጦህረን እስካላየ ድረስ ነው የሚሉት ካየችማ ያው ሶላቷንና ሌሎች ዒባዳቶችን በደሙ ምክንያት የተከለከለችውን ዒባዳ መፈጸም ትችላለች ነው ሶላት ግን ግዴታ አለባት ነው ከዛ ሰዓት ከጠራችበት ሰዓት ጀምሮ እዚህም ላይ በጣም ሴቶቻችን ልክ እንደንተን አድርገውት እንደታወቀ ነገር አድርገው 40 ቀንን ጠብቀው ከ40 ወጣች 40 ቀን አልሆናትም እያሉ ከዛ በፊት ሶላት የማይሰግዱ ብዙ ሴቶች አሉ። ሀታ የሚጠይቃቸው እንኳን ወንድም የለም አልጠራሽም አልጨረሽም እንደ የሚልም የለ ልንጠይቃቸው ግድ ይለናል ራሳችንም ሴቶችም ይሄንን አህካም ወይም ይሄንን ውሳኔ አውቀን 40 ቀንን ግዴታ መጠበቅ የለብንም 40 ቀኑ የመጨረሻ የተቀመጠላችሁ ድንበር ስለሆነ እንጂ ከዛ በታይ ከጠራች ወደ ሶላቷ መመለስና መስጊድ እንዳለባት መጠቀም ቻላለብን ኢንሻአላህ ይህ ባባችንን አጠናቀናል ቀጣይ እንግዲህ ኪታቡ ጧሃራ እነዚህን 10 ንዑስ ርዕሶችን ያዘው ለማን እንደሆነ ጧሃራ የተባለው ከመጀመሪያው ባባችን ጀምሮ እስከዚህ ድረስ ለዋናው ለዒባዳው ሁሉ ዋናና እናት ለሆነችው ለሶላት እንደሆነ ሁላችንም ከትምርታችን የተረዳ ነው ይመስለኛል እንግዲህ እነዚህ ሁሉ 10 ርዕሶች ቀድመ ሁኔታ ለተደረጉላት ለሶላት ተቃርበናል ቀጣው ርዕሳችን የሶላት ጉዳይ ይሆናልና ወደ ሰፊው ወደ ሁለተኛዋ አብይ ርዕስ ነው የምንገባው ኢንሻአላህ አላህ የነገሰው ይበለን በሰማነው ተጠቃሚ አላህ አድርገን ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ الله الله الله